የአሰሪና ሰራተኞች ጉዳይ አዋጅ ከዛሬ 2 ዓመታት በፊት ለሚኒስትሮች ምክር ቤት ቀርቦ እንደገና መታየት አለበት በሚል ውሳኔ እንደተላለፈበት ይታወሳል። በዚህ መሰረት ሶስቱን ዋነኛ ባለድርሻ አካላት ማለትም አሰሪ፣ ሰራተኛና መንግስትን በማማከለ የረጅም ጊዜ ውይይቶች ሲካሄድ ቆይቷል። የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴና የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴም ከሚመለከታቸው ባለድርሻ አካላት ጋር በውይይት የጋራ መግባባት ላይ በመድረስ የአሰሪውንና ሰራተኛውን ጥቅም በሚያስጠብቅ መልኩ አዋጁን ልዩ ልዩ ማሻሻያዎች በማድረግ ዛሬ ለምክር ቤቱ አቅርቧል። ማሻሻያ ከተደረገባቸው የረቂቅ አዋጁ አንቀጾች መካከልም በትርጉም ክፍል አንቀጽ 2 ንዑስ አንቀጽ 15 ስር በሰራተኞች መካከል ልዩነትን ማድረግ በሚለው ሀረግ ስር የተቀመጠው የሚፈጸም ማንኛውም አይነት ማግለል፣ ማካተት ወይም መጥቀም የሚለው ሀረግ በሚከተለው መልኩ ተሻሽሎ ተካቷል። አንቀጽ 2 15 በሰራተኞች መካከል ልዩነት ማድረግ ማለት ብሔር፣ ጾታን፣ ሃይማኖትን፣ የፖለቲካ አመለካከትን፣ ኤችአይቪ ኤድስንና የአካል ጉዳትንና ሌላ ሁኔታን መሰረት በማድረግ የሰራተኛውን በእኩል የመስተናገድ ወይም እኩል እድል የማግኘት ሁኔታን የሚያስቀር ወይም የሚያጣብብ ማለት ነው በሚል ተስተካክሏል። ምክንያቱም አካል ጉዳተኞችን አስመልክቶ በወጡ ሌሎች ህጎች ላይ አካል ጉዳተኞችን ማካተትና መጥቀምን አስመልክቶ ከተቀመጡት ድንጋጌዎች ጋር እንዳይጋጭ ለማድረግና የአካል ጉዳተኞችን ተጠቃሚነት ለማረጋገጥ በአንቀጽ 14 ንዑስ አንቀጽ 2 መሰረት በስራ ላይ ሰክሮ መገኘት የሚለው ሀረግም መጠጥን ብቻ የሚመለከት በመሆኑ ሌሎች አደንዛዥ እጾችን በስራ ቦታ መጠቀም የሚከለክል መሆኑን በሚገልጽ አግባብ አንቀጹ ማሻሻያ በማድረግ አስቀምጧል። አንቀጽ 14 ንዑስ አንቀጽ 2 መ በስራ ቦታ በህግ የተከለከሉ አደንዛዥ እጾችን ወይም የአልኮል መጠጦችን መጠቀም ወይም ተጠቅሞ ለስራ ብቁ ባልሆነ የአእምሮና የአካላዊ ሁኔታ ውስጥ ሆኖ መገኘት በሚል ተስተካክሏል። ምክንያቱም የስራ ቦታ ለስራ ብቁ የማያደርጉና አእምሮን የሚያደነዝዙ ነገሮችን መጠቀምም ሆነ ተጠቅሞ መገኘት ኢስነ ምግባራዊ በመሆናቸውና ለስራ ቦታ ምርታማነትም ሆነ ለአሰሪና ሰራተኞች መልካም ግንኙነት አሉታዊ ተጽዕኖ ስላላቸው የስራ ውልን ለማቋረጥ ተገቢ ምክንያት ሆነው ሊቆጠሩ በማይችሉ ዝርዝር ጉዳዮች ውስጥ አካል ጉዳተኝነትን እንዲጨምር መደረጉም በማሻሻያው ተነስቷል። በአንቀጽ 24 ንዑስ አንቀጽ 5 እና 28 አንድ ለመሰረት በደረሰ የአካል ጉዳት ሳቢያ የሚደረግ የስራ ውልን ማቋረጥን አይጨምርም በሚል ተስተካክሏል። ምክንያቱም ሰራተኛው በደረሰበት የአካል ጉዳት ሳቢያ የተቀጠረበትን ስራ መስራት አለመቻሉ ሲረጋገጥ ካልሆነ በስተቀር አካል ጉዳተኛ መሆን ብቻውን ለስራ ውል መቋረጥ በምክንያትነት መያዙ ተገቢ ባለመሆኑ በአሰሪና ሰራተኛ ጉዳይ ረቂቅ አዋጅ ማሻሻያ ከተደረገባቸው ዋና ጉዳዮች መካከልም በአንቀጽ 88 ንዑስ አንቀጽ 3 ስር የተቀመጠው የወሊድ ፈቃድን የተመለከተው ነው። ነፍሰ ጡር የሆነች ሰራተኛ እወልዳለሁ ብላ ከገመተችበት ቀን በፊት የ30 የስራ ቀናት ቅድመ ወሊድ ፈቃድ እንዲሁም ከወለደችበት ቀን ጀምሮ ለ60 የስራ ቀናት የድህረ ወሊድ ፈቃድ ከክፍያ ጋር ይሰጣታል የሚለው ለ90 የስራ ቀናት ሳይሆን ለ90 ተከታታይ ቀናት በሚል ተሻሽሏል። አንቀጽ 88 ንዑስ አንቀጽ 3 ነፍሰ ጡር የሆነች ሰራተኛ እወልዳለሁ ብላ ከገመተችበት ቀን በፊት 30 ተከታታይ ቀናት የቅድመ ወሊድ እንዲሁም ስትወልድ ከወለደችበት ቀን ጀምሮ ለ90 ተከታታይ ቀናት የድህረ ወሊድ ፍቃድ ከክፍያ ጋር ይሰጣታል በሚል ተስተካክሏል። ምክንያቱም ለእናቲቱም ሆነ ለሕፃኑ ጤንነትና ደህንነት ረዘም ያለ እረፍት መስጠት አስፈላጊ መሆኑ ስለታመነበት ማሻሻያው በአንቀጽ 88 ስር አዲስ ንዑስ አንቀጽ በማካተትም ማንኛውም ነፍሰ ጡር የሆነች ሰራተኛ የጽንስ ማቋረጥን በሐኪም ማስረጃ ሲረጋገጥ በሚሰጣት የሕክምና ፈቃድ መሰረት በአንቀጽ 86 የተመለከተው የደሞዝ ቅነሳ ተፈጻሚ አይሆንም ብሏል። ሴት ሰራተኞች ውርጃ በሚያጋጥመባቸው ጊዜ የጉዳታቸው መጠን ግንዛቤ ውስጥ በማስገባት ሐኪም የሚሰጣቸው እረፍት እንደ ማንኛውም ህመም ለሚሰጥ የሕክምና ፈቃድ የሚደረገው የክፍያ ክፍፍል እንደማይመለከታቸውና በፍቃዱ ጊዜ ሙሉ የደሞዝ ክፍያ እንዲያገኙ ለማመላከት ታስቦ ነው። ረቂቅ አዋጁ ሀገሪቱ እያስመዘገበች ካለው የኢኮኖሚ እድገት ጋር የሚጣጣምና የአሰሪና ሰራተኛ ሽኩቻን ለማስቀረት የሚያስችል ማሻሻያ ማድረጉም ተገልጿል። ከምክር ቤቱ ተሳታፊዎችም ተጨማሪ ጥያቄዎች የተነሱ ሲሆን ከወሊድ ፈቃዱ ጋር በተያያዘ የተነሳው የማብራሪያ ጥያቄም አንዱ ሆኗል። ተከታታይ የስራ ቀን በሚሆንበት ጊዜ ቀኑ ይጨምራል። 24 የነበረው ወደ 30 ቀን ይመጣል። 12 የነበረው ወደ 30 ይመጣል። በዚህ መካከል ልዩነቶች የሚፈጠሩበት ሁኔታ ስለነበር አሰሪዎች ላይ ከፍተኛ ተቃውሞ ነበር። ቀደም ሲል እንደተናገርኩት
አራት ጊዜ በአሰሪዎችና በሰራተኞች መካከል ሰራተኛና ማህበራዊ ጉዳይ ድርድር አድርጎ አራት ወር ቢሆን የተሻለ ነው የሚለውን አሰሪዎችም ሰራተኞችም አምነውበት ነው ወደኛ የመጣው የሚለውን ነገር ብንይዘው እና ለሴቶቹ የሚጠቅማቸው ተከታታይ ቀናት ሲሆን የሁሉንም ሴቶች መብት የሚያስከብር ስለሚሆን በዚህ አግባብ ብንረዳው የተሻለ ነው እና እንዲያውም አስበን የነበረው አራት ወር መሆኑን በጥሩ ጎን ይታያል የሚል ሀሳብ ነው ያለን። ከክፍያ ጋር በተያያዘም በተለይም ዝቅተኛ የጉልበት ክፍያ ዋጋን በተመለከተ አዋጁ ምን ይዟል የሚል ጥያቄ ተነስቶ ከዚህ ቀደም ይህን ጉዳይ የሚያነሳ አዋጅ ባለመኖሩ በተሻሻለው አዋጅ መሰረት ግን ከሀገሪቱ ተጨባጭ ሁኔታ ጋር የተገናዘበ ውሳኔ የሚኒስትሮች ምክር ቤት እንዲወስን በአንቀጹ እድል መስጠቱ ተነግሯል። በዚህኛው አዋጅ ሰራተኞችም የተስማሙበት አሰሪዎችም የተስማሙበት በአንቀጽ 55 ንዑስ አንቀጽ 2 ላይ የሀገሪቱ የኢኮኖሚ እድገት የስራ ገበያና ሁኔታን የመሳሰሉትን እያስጠና ዝቅተኛ የደሞዝ መጠንን የሚወስን ከመንግስት፣ ከአሰሪዎች፣ ከሰራተኞች የተውጣጣ ቦርድ እንደሚቋቋምና ይሄ ቦርድ ደግሞ በየጊዜው በሚኒስትሮች ምክር ቤት ዝቅተኛን የጉልበት ዋጋ እየወሰነ የሚሄድ መሆኑን በአዋጁ አንቀጽ 55 ንዑስ አንቀጽ 2 ላይ በግልጽ ተቀምጧል ማለት ነው። በመጨረሻም አዋጅ ቁጥር 1156 ህዝባር 2011 ሆኖ በምክር ቤቱ ሙሉ ድምፅ ጸድቋል።